መንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን መላከ ምሕረት ቆሞስ አባ ምሕረት ዘውዴ የደብራችን አስተዳዳሪ፣ የእግዚአብሔር ልጆች እንደምን አመሻችሁ፣ እንኳን አደረሳችሁ። ምሕረቱን ከኛ ያላራቀ አምላካችን አባታችን እግዚአብሔር ክብር ምስጋና ይድረሰው። ይህም አምላክ የወላዲት አምላክ ምልጃና ጸሎት የቅዱስ ሚካኤል ተራዳይነት አይለየን። እንግዲህ ዛሬ አባታችን የጠባቂያችን የታዳጊያችን የመልአኩ የቅዱስ ሚካኤል ወራዊ በዓል ነው። እንግዲህ ሁላችንም እንደምናውቀው ቅዱስ ሚካኤል የውባ ሩ ፈጥኖ ደራሽ መልአክ ነው እና ይህንን መልአክ የጠራ ሰው ይህንን መልአክ እንዲደርስለት የፈለገ ሰው በሕይወት ዘመኑ መልአኩን ልኮ እግዚአብሔር እንደሚያድነው ምንም ጥርጥር የለንም። እና ወደ ትምህርታችን ከመሄዳችን በፊት አሁን ወደዚህ የመጣው አንድ እህታችን ስልክ ደውላልኝ ነበርና ያንን ምስክርነት ሌላ ቀን ራሷ ጽፋ ምጥታ ትነግረናለች። ግን ዛሬ በዕለቱ መነገር ስላለበት የቅዱስ ሚካኤል ያደረገውን ተአምር እንናገርና ወደ ዕለቱ ትምህርት እንሄዳለን። ምንድን ነው የሆነው? ቃና ዘገሊላ ታቦቱን ይዘን ስንመጣ መጨረሻ ታቦቱ ሲገባ ያላችሁ ስጡ፣ የሌላችሁ ተሳልማችሁ ጭንቃችሁን ለቅዱስ ሚካኤል ነግራችሁ ሂዱ ብሎ ተብሎ መልእክት ከዚህ ከአውደ ምሕረት ተላልፎ ነበር። እች እህት ወለታና ትባላለች። ለብዙ ጊዜ ለብዙ ሰዓት የደከመችበት የለፋችበት ነገር አልሳካ ብሎ ተስፋ ቆርጣ ትተዋለች። ይህንን ጉዳይ ማለት ነው አይሆንም፣ አይፈጸምም፣ አይከናወንም ብላ ትታ ያ መልእክት ከአውደ ምሕረት ሲተላለፍ ግን እውነት ቅዱስ ሚካኤል ይሄንን የተነገረ ከአውደ ምሕረት ላይ የመጣ ቃል አመኜ ይሄን ጉዳይ ብትፈጽምልኝ ብላ ቃል ቅዱስ ሚካኤልና ለእግዚአብሔር ትነግራለች። ጥር ቃና ዘገሊላ ተናግራ የተዘጋ መክፈት፣ ያለቀ የተቆረጠን ተስፋ መቀጠል የሚችል አምላክ ሁል ጊዜ ክብሩን በቅዱሳኑ ክብሩን በወደዳቸው ሰው መግለጽ ይችላልና የአርሴ ማለት ጉዳዩ ተንቀሳቅሶ ዛሬ የቅዱስ ሚካኤልነት ተፈጸመላት። እልል ብላችሁ እግዚአብሔር እናመስግን። እንዴ በሰው ሰውኛ ተዘግቷል። በማን የተከፈተው? በእግዚአብሔር ነው። ያለቀና የተቆረጠን ነገር ማን ይቀጥላል? እግዚአብሔር እነዚህ ምንም ቢሆን ምንም አይነት ሁኔታ ውስጥ ብትሆኑ ለእግዚአብሔር ከመንገር እንዳትወዙ። ምክንያቱም ታቦት እስካለ ለታቦቱ የተሰጠው ክብር ቃል ኪዳን አለ። ይህን ታቦት መቅደስ ውስጥ አድርገው በዚህ ታቦት ላይ አድሬ ምን እልሃለሁ አነጋግርሃለሁ ብሎታል ለሙሴ። መልአኩን ልኮ ትናንት እንዳዳነ ዛሬም ስለሚያድን ተመልከቱ። እዚህ ደብር ቅድስት ኪዳነ ምሕረት፣ ቅድስት አርሴማ እና ቅዱስ ሚካኤል አለ። የሚካኤል ዕለት የቃና ዘገሊላ ዕለት ተስላ የአርሴማ ዕለት ተንቀሳቅሶ መልሶ የሚካኤል ዕለት ምን አለ ተፈጸመ። እንዲህ ነው እግዚአብሔር የሚሰራው። ስለዚህ ደስ ሊለን የሚገባው የምናመልከው አምላክ ሁል ጊዜም ለኛ መስራት አይደክሞ። ከኛ የሚጠበቀው ለሰው የሚቻለውን አድርገን ለሰው የማይቻለው ለማን መስጠት? ለእሱ መስጠት። አሁን ወደ ትምህርታችን እንሄዳለን። ዘመነ ትንሣኤ ነው። በየሳምንቱ ስለ ትንሣኤ
ይነገራል። ይሄ የሰርክ ጉባኤያችን ስለሆነ ህይወታችንን ለመለወጥ ህይወታችንን ለማጠንከር ይረዳን ዘንድ ባለፈ ጊዜ ርዕሱን ጀምረን የተውነው ትምህርት አለ። እሱን ነው የምንቀጥለው። የእግዚአብሔር ቃል ለነፍስና ለምን ለስጋ የሚሰጠውን ጥቅም የእግዚአብሔር ቃል ለነፍሳችንም ወሳኝ ነው፣ ለስጋችንም ወሳኝ ነው። ለምንድን ነው የእግዚአብሔር ቃል ለነፍስና ለስጋችን ወሳኝ ይሆን? ለምንድን ነው ሲባል ማረጋገጫችን ነው። በቃ የእግዚአብሔር ቃል ሰው መሆናችንን የምናረጋግጠው በማቃ ነው፣ በእግዚአብሔር ቃል። ሰው የእግዚአብሔር ቃል ከሌለው ሰው ሊሆን አይችልም። ምክንያቱም በስነ ፍጥረት ሕግ እግዚአብሔር ከፈጠራቸው ፍጥረታት መካከል 22ቱ ስነ ፍጥረታት እንዳሉ ሆነው ሶስት ቦታ ግን ተከፍለዋል። ሁለት በምድር አንድ በሰማይ። በሰማይ ማናም መላእክት አሉ፣ በምድር ደግሞ እንስሳና ሰው አሉ። አሁን የእንስሳት ተፈጥሯቸው ባህሪያቸው ምን ያለ ነው? የተለየ ነው። የመላእክትስ የተለየ ነው። መሀል ላይ ያለው ማን ነው? ሰው። ሰው ከሆነ የማን ቃል ያስፈልገው? የእግዚአብሔር ቃል ያስፈልገው። ልክ አንድ ሰው ተመርምሮ ለማረጋገጥ ወይ ጤነኛ ወይ በሽተኛ ወይ የወለደውን ልጅ ወይ ዘመዱ ለማረጋገጥ ምርመራ ይደረጋል። ምርመራ ሲደረግ ለሚያስፈልገው ነገር ከሚያስፈልገው ቦታ ነው እንትኑ የሚወሰደው፣ ናሙናው የሚወሰደው። ሆዱን ለመመርመር ከተፈለገ አንድን ሰው ከደሙ ከሽንቱ ከተፈለገበት ቦታ ዶክተሩ ይሄን መርምራችሁ ምርመሩልኝ ነው። ያ ምርመራ ለምንድን ነው? ለማረጋገጫ ነው። አለ የለም፣ ይድናል አይድንም፣ ዲኤንኤው ከሆነ ለማረጋገጫ ነው። ማንኛውም ነገር ማረጋገጫ ያስፈልገዋል። ማረጋገጫ የሌለው ነገር ዋጋ የለም። በዓለም ላይ ብዙ ደብዳቤዎች ተጽፏል፣ ስራ ላይ የዋሉት ግን ተቀባይነት ያገኙት ግን ፊርማና ምን ያላቸው ናቸው? ማህተም የተመታባቸው የተረጋገጡት ናቸው። ስለዚህ ሰው ለመሆናችን ማረጋገጫ ከፈለግን ምን ያስፈልገን? የእግዚአብሔር ቃል። ዘዳግም 8 ላይ ሰው በእንጀራ ብቻ ሊኖር አይችልም ተው ምን ያስፈልገው? የእግዚአብሔር ቃል። በእግዚአብሔር ቃል ብቻ ሊኖር አይችልም ምን ያስፈልገው? አሁን ሁለቱን ከፍለን ስናያቸው በእግዚአብሔር ቃል ብቻ ሰው ከኖረ ምን ይሆናል ማለት ነው? መልአክ ሊሆን ይቻላል? ይቻላል። በኋላ በክብር በብቃት ነው እንጂ በጅማሬው አይቻልም። ሰው ዝም ብሎ ከበላ ምን ሊሆን ነው? እንስሳ ሊሆን መሆን ይቻላል? አይቻልም። የእንስሳትን ጠባይ እንወርሳለን እንጂ ወደ እንስሳነት መቀየር ከላይ ካልመጣም ብለው ስተቀር አይሆንም። ስለዚህ ሰው መሆናችንን የምናረጋግጥበትና የምናስተካክልበት እንጀራ ሰዓት ከሆነ ምን እንበላለን? እህል እንበላለን። የቃለ እግዚአብሔር ሰዓትስ ከሆነ ቃለ እግዚአብሔር። ስለዚህ የእግዚአብሔር ቃል ለነፍሳችንና ለስጋችን መጠበቂያ መከላከያ። በእግዚአብሔር ቃል ስጋቸውን የጠበቁ ሰዎች ይጠቀማሉ። በእግዚአብሔር ቃል ነፍሳቸውን የጠበቁ ሰዎች ይጠቀማሉ። ስለዚህ የእግዚአብሔር ቃል ለምንድን ነው የሚያስፈልገን ስንል ይሰራል። የሰው ቃል ይሻራል፣ ይቀየራል፣ ይስተካከላል፣ ይለወጣል፣ አቅም ይኖረዋል፣ አቅም ያጣል፣ ብዙ ነገር ይደርስበታል። የሰው ቃል
የእግዚአብሔር ቃል ግን ይሰራል። ሁልጊዜ ይሰራል። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ እንደዚህ ይላል፣ ከአፌ የሚወጣው ቃል ከአፌ ምን የሚል ቃል? የሚወጣው ቃል የምሻውን ያደርጋል እንጂ በከንቱ ወደ እኔ አይፈጸምም፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም። ከእግዚአብሔር ቃል አፍ ከአፉ ቃል ከወጣ ያ ቃል ወደ ታዘዘበት ሄዶ የታዘዘውን ይፈጽማል። ለምሳሌ ዘፍጥረት 18 ላይ ስንሄድ አጋዕዝተ ዓለም ሥላሴ ቀጠሮ ሲሰጡ እናያለን። ለማን ነው ቀጠሮ? ለአብርሃም። ምንድን ነው የሚለው ቀጠሮ? ኦሪት ዘፍጥረት ምዕራፍ 18 ቁጥር 11 ጀምሮ አብርሃምና ሳራ በእድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬ ፈጽሞ ሸምግሏል። እግዚአብሔር አብርሃምን አለው፣ ካረጀው በኋላ በውኑ ወልዳለውን? ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ መለሳለሁ፣ ሳራ ወንድ ልጅ ታገኛለች። የዛሬ ምን ዓመት ወደ አንተ መጣለሁ፣ ሳራ ወንድ ልጅ ታገኛለች። ይሄ ቀጠሮ የተሰጠው ለስንት ዓመት? ለአንድ ዓመት። ሰው የዛሬ ዓመት የዛሬ ወር ብሎ ቃል ቢገባ እንዳሰው ሊያደርገው ይችላል? ለምን? ሰው ስለሆነ። በእግዚአብሔርስ ይችላል? ዘፍጥረት 21:1 ስታነቡት እግዚአብሔር እንደተናገረው ሳራን አሰበ፣ እግዚአብሔር እንደተናገረው ለሳራ አደረገላት። ለሁላችን መድኃኒዓለም ያደርግልን። እንደተናገረው አሰባት፣ ዓመቱ ደረሰ ብሎ እንደተናገረው አደረገላት። ከአፉ የወጣው ቃል በከንቱ ወደ እሱ ተመልሶ የተላከበት ሄዶ ምን ሰርቶ መጣ? ስራ ሰርቶ መጣ። ስለዚህ የእግዚአብሔር ቃል ሁል ጊዜ ከአፉ ከወጣ ምን ይላል? ስራ ይሰራል። ያ መቶ አለቃ ኢየሱስ ክርስቶስን ያስደነቀው መቶ አለቃ መጀመሪያ ጌታን የጠየቀው ምንድን ነው? ልጄ ምን በልል አድል? የክርስቶስ መልስ ምንድን ነበር? ና እንሂድና ምን ልበልል? ላድንል። እቤት ሄጄ ላድንል አለ። መቶ አለቃው መጀመሪያ ያስታወሰው ምኑ ነው? ደካማነቱ ነው። አይ አይሆን፣ እኔ በምድር ሰዎች ቆሞ ስልጣን ሰጥተውኝ ከኔ በታች ሰዎች አሉ፣ እነዛ ሰዎች በእኔ ቃል ኑ ስላቸው ይመጣሉ፣ ሂዱ ስላቸው ይሄዳሉ። የኔ የደካማው ቃል ስራ እየሰራ ነው። ከቢሮዬ ተቀምጬ ከጦር ሜዳ ባስጠራ ምን ይላሉ? ይመጣሉ። የኔ የደካማው ቃል ስራ ስለሚሰራ ያንተ የኃያሉ ጌታ ምን እንደሚሰራ ስለማውቅ እዚሁ ቆመ ምን ተናገር? ቃል ተናገር። ያለበት ቆሞ ቃል ሲናገር ምን ሆነ? ልጁ ላ እንደምነት ይደረግልህ ነው ያለ። ላው ሚዳንላ ትንሣኤን ስናከብር እንደተናገረ ምን ብሏል?
ይሄን የተናገረው መቼ ነው? ከሞተ በኋላ ሞቶ ወይስ ሳይሞት በፊት? ሳይሞት በፊት ገና አስቀድሞ። ስለዚህ ከኛ ከክርስቲያኖች የሚጠበቀው ሰው ላይ የምንጥለውን ተስፋ ባለጸጋ ስናይ የምንጥለው ተስፋ አለ። ባለስልጣን ስናይ የምንጥለው ተስፋ አለ። ዘመድ ስናይ የምንጥለው ተስፋ አለ። ገንዘብ ስናይ የምንጥለው ተስፋ አለ። በተስፋ ተሞልተን ተስፋችን ሲሟጥጥ የሐዘናችን መጠን ቅጥ ያጣል። ግን ለእኛ ለክርስቲያኖች የሚያስፈልገን እግዚአብሔር እንዲናገርና ከእሱ ቃል እንዲወጣና ከእሱ ቃል ከወጣ እንደሚፈጸም ነው ማመን ያለ። ምክንያቱም የእግዚአብሔር ቃል ይሰራል። እማይሆነው እማይሳካው ከእግዚአብሔር ቃል ይልቅ ሕይወታችንን ነፍሳችንንም ስጋችንንም በሰው ቃል ካጠር። አሁን ዓለሙ በጠቅላላ እየተጎዳ ያለው ነፍሱንም ስጋውንም በማቃል ነው የሚጠብቀው። በሰው ቃል ነው የሚጠብቀው። ቤተ ክርስቲያን በዘማሪያኑ፣ በሰባኪያኑ፣ በካህናቱ፣ በጳጳሳቱ ቃል ነው ሰው ነፍሱን እየጠበቀ ያለ። የእግዚአብሔርን ቃል ለመማር፣ የእግዚአብሔርን ቃል ለማወቅ፣ የእግዚአብሔርን ቃል ለመረዳት፣ የእግዚአብሔርን ነገር ራሱ ለማጣጣም ምንም የሚደክመው ድካም የለም። በእድሜያ በመንፈሳዊ ህይወታችን ሲቆጠር በእድሜያች ቤተክርስቲያን በተመላለስንና ፍሬ ባላፈራን ቁጥር በእድሜያችን እየቀለድን ነው ሄድ በእድሜያችን ዘመን ዝም ብሎ ይቀየራል። ፀሐይ ዝም ብሎ ይጠልቅብናል። ምንም ፍሬ ሳናፈራ ማለት ነው። በስጋችንም የምንደገፈው ሰዎች ነው። እስኪ ሰው በእግዚአብሔር ቃል ነፍስና ስጋውን ሲጠብቅና ሰው በሰው ቃል ነፍስና ስጋውን ሲጠብቅ የሚደርሰውን ኪሳራ አለ። ሁለተኛ ነገሥት ምዕራፍ አራት ላይ አንድ የሚደንቅ ታሪክ አለ። ይሄ ታሪክ በአንድ ቤተሰብ ውስጥ ነው የተፈጸመ። ባል ሕይወቱን የሚጠብቀው በእግዚአብሔር ቃል፣ ሚስት ደግሞ የባሏን ደግነት ታውቃለች እንጂ ያ ደግነት ከየት እንደመጣ በጭራሽ አታውቅም። ያን ደግነት እንዴት እንዳመጣው ሰው በራሱ ተነስቶ ደግ ሊሆን የፍቅር ሰው፣ የሰላም ሰው፣ የበረከት ሰው፣ ቅን ሊሆን አይችልም። ከማማግኘት አለበት በጎ ስጦታ ከእግዚአብሔር። አሁን ይሄ ባል ዘይት ነጋዴ ነው። ልብ በሉ፣ የሚነግደው ዘይት ነው። በነገደ ቁጥር ግን እግዚአብሔርን ያከብርበት ነበር። በጣም ደግ ነበር። አሁን ይሄ ሰው ታመመ። ሚስት አትሰራም፣ እሱ ብቻ ነው የሚሰራው። ስለታመመ ቤት ውስጥ ልጆች ስላሉ ኑሮው እየደከመ መጣ። ቤቱን ድህነት እየወረሰው መጣ። ምን አደረገ? ምርኩዙን ተደግፎ ቀድሞ ደግነቱን ወደሚያውቁት ባልንጀሮቹ ሄደና ስድን የምከፍላችሁ ብር ስጡኝ አላቸው። ተበድሮ አመጣ፣ ለሚስቱ ሰጠ። አልተሳካም፣ በሽታው ቀጠለ። አሁን ተበድሮ አመጣ ሁለተኛ ጊዜ፣ አሁንም አልተሳካም። ሳይመልሰው በሽታው ቀጠለ። ለሶስተኛ ጊዜ ከመበደሩ በፊት ሞተ። ሲሞት የምሩ ድህነት ቤቱን ምን አለ አንፋቶት ገባ። አሁን ባልየው ነፍስና ስጋው የጠበቀው በቃል እግዚአብሔር፣ የሚተማመነው የሚደገፈው እግዚአብሔር ነው። ሚስትየው ደግሞ ደግነቱን እንጂ ድጋፉን አታውቅም።
ልክ ከቀብር በኋላ ሰው ተበቀች እሱ ምን አይነት ሰው ባልንጀሮቹ ቢመጡ ቀድሞ የሚያቆት ሰዎች ቢመጡ ትንሽ ሳንቲም ቢጥሉ ለልጆቼ የማበላው ቢሰጡኝ ብላ ማንንም መጠበቅ ጀመረች ሰዎችን መጠበቅ ጀመረች ህይወቷን ሰዎች ላይ አስደገፈች ለተን በር ከፍታ ስትጠብቅ ሰዎች መጡ ደስ አላት ምክንያቱም የባሏ ደግነት የተነገረለት ማንንም ያውቀው ደስ አላት የመጡት ሰዎች ግን ገቡ አይቀመጡ ብትጠብቅ የማስናኛ ቃል ያወጣ ብትጠብቅ እጃቸው ወደ ኪሳቸው አይቀጡ ቤቱን ብቻ ያዩታል ኋላ ባልሽ በህይወት ሳለ ሲሏት ልቧ በተስፋ እየሞላ መጣ ለምን ደግነቱ ነው የሚቀጥለው በሷ አይመረው ባልሽ በህይወት ሳለ ከኛ ተበድሮ ነበርና አሁኑኑ ብድሩን ምን በይ ከፈያለት አሁኑኑ በእንቀርት ላይ ምን ሆነ ነበር ጆሮ ለፈቆ ከኔ ምን አለች አው ካንቺ ከክላምጣ የለሽ አው መፍቴና መጣሁት እሺ አለች ባልሽ የተበደረው ብር እነዚህ ልጆች ሁለቱን ልጆች ስለሚገዛ እነሱን ለባርነት ሊወሰድና እዳውን ምን እንበል እንሰርዛለን ተነገጠች ምክንያቱም የተደገፈችው በሰው ጭካኔያቸው የበዛ መጥ እግራቸው ላይ ወደቀች ሊመሯት አልቻለም አለቀሰች ሊራሩ አልቻለም ተደፍታ እያለቀሰች አንድ ነገር ትዝ አላት አሁንስ ተስፋዬ ማን ነው የሚል ልጆቼን ከባርነት ማስጠለው እንዴት ነው የሚለው ቃል ትዝ ሲላት የእግዚአብሔር ነቢይ ኤልሳ እዛ ከተማ ውስጥ ነበር ሂዱ ተመልሳችሁ እሰጣችኋለሁ አለች አሁን ማን ላይ መደገፍ ጀመረች እግዚአብሔር ወጡ እየመረረች ነችና ለኤልሳ እንዲህ አለችው ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል ባሌ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ አለችው ማን ይፈራ እንደነበረ እግዚአብሔርን አንተ ታውቃለህ ባለዕዳ ልጆችን ባሪያዎች አድርገው ሊወስዷቸው መጥተዋል ብላ ወደ ኤልሳ ጮኸች ኤልሳም አደርግልሽ ዘንድ ምን ትሻለሽ ምድርም ትቀልጣለች ልጆችን ከዳማስቅ እንግዲያውስ ከጎረቤቶችሽ በሙሉ ሳታሳንሽ ባዶ ማድጋ ባዶ ስራ ተዋሽ ያለት ግዴ ባዶ ነው ተዋሰው ተዋሰው ግን ከማን ከጎረቤት ባዶ ነው ልብበት ደግሞ የሚፈለገው በጣም ብዙ እናሳለች ቤትሽ ውስጥ ምን አለ ከጨላጭ ዘይት በስተቀር ምንም የለም ይሄ ለቸርነቱ ምክንያት ነው እግዚአብሔር የሚፈልገው አባቶች ሲናገሩ ዳዊትና ያሬድ የሚስማሙበት አንድ ነገር አለ ዳዊት ይጀምራል ያሬድ ይጨርሳል የሚባል አባባል አለ መዝሙር 77 ነው 76 ላይ እግዚአብሔር ሰማሪ ውእቱ ይላል ዳዊት አሁን አልተጨረሰ እግዚአብሔር ማሪ ነው ይቅርባይ ነው ይላል ያሬድ ያንን አምጥቶ ይሳአለው ወይ ፈቱ እንዲለምኑት ግን ይፈልጋል እንዲለምኑት ግን ይሻል ማሪ ነው ግን ዝም ብሎ አስገድዶ ለማካዳይ ምን ይላል ማረኝ የሚለው ሰው ይፈልጋል ሚደገፍበት ሰው ይፈልጋል ስለዚህ ለቸርነቱ የምታክል ይቅር ለማለት የምታክል ምክንያት ፈለገና ምን አላላት ጭላጭ ዘይት ያለው ጭላጭ ዘይትና ግዴ
ዘይት የሚለቀው በሊትር ወይ በጋሎን ነው አይደል? ያለው ጭላጭ ዘይትና የምትበደረው ዕቃ ግን መጠኑ አይገናኝም። ያለው ጭላጭ ዘይት ነው ትንሽ ዕቃ ውስጥ፣ የምትበደረው ግን ከጎረቤት በጠቀር አለ። ላውም እንዳታሳንሽ የሚባል ማስጠንቀቂያ ተሰጥቷታል። አንድ ልጅ በዚህ አንድ ልጅ በዛ፣ እሷ በዚህ መንደሩን በሙሉ አስሰው ያንን ማድጋ ይዘው መጡ። በረሽን ወደኋላ ዝጊዋላት፣ ችግሯን ወደኋላ ዘጋችው። መድኃኒዓለም ሁላችንም ችግራችን ላይ እንድንዘጋበት ፈቃዱ ይሁንልን። ዘጋችሁ ችግሯን። ችግሩ ያለው ከውጭ ነው የሚመጣው። ፊት ለፊት እንኳን እንድታየው አልፈቀደም። ችግሩ የእግዚአብሔር ምሕረት የእግዚአብሔር ስጦታ ነው ከፊቷ እንድታይ የፈለገው። ስለዚህ ወደኋላ በሩን ምን አስባላት አዘጋት። ዘይቱን ጠብ አድርግ ይሆናል። እንዲህ አረጋት። ጠብ ስታረግ ጠቅላላ ቤቱ ምን ሆነ? ዘይት በዘይት ሆነ። የእግዚአብሔር ስም የተመሰገነ። አሁን መጣና እሱ በረከቱ አጠቃቀሙን አሳየት። የተባረከችው እዳ ለመክፈል አይደለም። የተባረከችው ለአንድ ምሽት ወይም ለአንድ ቀን ሰዎቹን ከእዳ ለመገላገል አይደለም። የተባረከችው እንደ ባሏ ዘመን እጥፍ ድርብ ደስ ብሏት የባሏ ደግነት ለእሷ በረከት ሆኖ እንድትኖር ነው። ይህንን ከዚህ መልስ ሸጠሽ ክፈያለት። ከዚህ መልስ ሸጠሽ ተጠቀሚበት። ይሄ ደግሞ እስከ ዕለተ ሞትሽ እቤትሽ ድህነት አይግባ ብሎ ሁሉን አሰናብቶላት ወጣ። እግዚአብሔር ስም የተመሰገነ። አሰናበተው፣ ችግሯን ፈታው፣ የዕለት እንጀራዋን ሰጣት፣ የሚቀጥለውን ዘመን ኢንሹራንስ ሰጥቷት ሄደ። ሰው ይደክመዋል እንጂ እግዚአብሔር መስጠት አይሰለችው። አሁን ያ ዘይት የቆመው እቃው አልቆ ነው እንጂ ዘይቱ አልቆ አይደል። የመንደር ውስጥ ያለው ማድጋ በሙሉ ምን አለ? አለ። ከዛ በላይ ማግኘት አልቻለች። ቢኖራት ኖሮ ግን ምን ይል ነበረ? ዘይቱ መፍሰሱ ይቀጥል ነበር። ሰው ስትደገፍ ልጆቿን አስበልጣ ነበረ። እግዚአብሔርን ስትደገፍ ግን ልጆቿን አስጥላ በረከት አግኝታ እንደገና ደግሞ ለወደፊት ጭንቀትን አስወግዳል። ሁለተኛ ሶምሶንን ሶምሶን የተቀባው በማን? በእግዚአብሔር። ኃይሉ ከማን? ከእግዚአብሔር። አሸናፊ ሁሉ ነገር ከእግዚአብሔር ነው። ከእግዚአብሔር ጋር ሆኖ ሲደገፍ ነፍስና ስጋው በቃለ እግዚአብሔር ሲጠብቅ ናዝራዊነቱ ከእሱ ጋር ነበር። ህይወቱን ግን ከዛ ከቃለ እግዚአብሔር ውስጥ አውጥቶ ለደሊላ ሲሰጣት ምን ሆነ? ሁለት አይነት ጠፍ። ተመልከቱ፣ መጽሐፈ መሳፍንት ላይ ስትሄዱ የሚገርም ጥቅስ ታገኛላችሁ። ምንድን ነው የሶምሶን ነገር የሚነገረው? እራሱ ትንቢት ተናግሮ ነው የሄዱት። መጽሐፈ መሳፍንት ምዕራፍ 14 ላይ ልብ ብላችሁ ስሙ። አንዳንድ ጊዜ ትንቢት ተናግረን ራሳችን ላይ የምናመጣቸው ነገሮች አሉ። እንዲህ ይላል፣ ሶምሶን ወደ ተምና ወረደ። በተምና ከፍልስጤማውያን ልጆች አንዲት ሴት አየ። ያየው በጆሮ ነው አይደል? በምኑ ነው? በአይኑ። ወጥቶ ለአባትና ለእናቱ በተምና ከፍልስጤማውያን ልጆች አንዲት ሴት አይቻለዋል። አሁን ወደ ማን አስተላለፈ? ወደ እናትና አባቱ። አሁንም እርሷን አጋቡኝ አላቸው። አባትና እናቱ ካልተገረዙት ከፍልስጤማውያን ሚስት ለማግባት ትሄድ ዘንድ ከወንድሞች ሴቶች ልጆች ከሕዝቤ ሁሉ መካከል ሴት የለም ምን አሉት? አባትና እናት ምን አሉ? አይሆንም አሉ። ሶምሶን አባቱን ለዓይኔ እጅግ ደስ አሰኝታኛለች፣ እርሷን አጋባኝ አለው። እግዚአብሔር በፍልስጤማውያን ላይ ምክንያት ይፈልግ ነበር። ለዓይኔ ደስ ብላኛለች አለ። አሁን ለዓይኑ ነው ለልቡ ነው ደስ ያለችው አይደለም? ለዓይኑ ደስ አለችው። መጨረሻ ዓይኑን አስጠፋችው።
እናትና አባቱ ጋር ያለ የተገረዙት ሴቶች ቤተሰቡ ጋር የተወለዱት ሴቶች የቃል እግዚአብሔር ሴቶች ናቸው። የበረከት ሴቶች ናቸው። የእግዚአብሔር ስጦታ ናቸው። ከነሱ መካከል ሰው አልጠፋም ነበር። ጠፍቶ ነበር? አልጠፋም። ናዝራዊነቱ የሚያየው ቃሉን ብቻ ነበር። ግን ናዝራዊነቱን ትቶ አይኑን ሲከተል አይኑ ሄዶ ሄዶ መጨረሻ ወደ ዕውርነት ነው የተቀየረ። ስለዚህ ሕይወታችንን በቃለ እግዚአብሔር ስናስደግፍ የሚደርስልን ማን ነው? የሚያነጋግረን ማን ነው? የሚጠብቀን ማን ነው? እግዚአብሔር። ሁሉም ነገር ይረሳል። ሁሉም ነገር ያልፋል። ለእግዚአብሔር የሚያቀጣው ነገር የለም። ትንቢተ ኤርምያስ ላይ ለዚህ ነው እንዲህ ያለ፣ የሥጋ ለባሽ ሁሉ አምላክ እኔ ነኝ፣ ለእኔ ለእግዚአብሔር የሚያቀተኝ ነገር የለም። አያቀተውም እግዚአብሔር። ከእኛ የሚጠበቀው ግን ተስፋችንን ሰዎች ላይ ለነፍሳችሁ ለሥጋችሁ መቆሚያችን ማን ይሁን? እግዚአብሔር ይሁን። አለበለዚያ ሰው ከሆነ ችግር ይፈጠራል። ልበ አምላከ ዳዊት በመዝሙር 70 ቁጥር 6 ላይ እንደዚህ አለ፣ ከማኅፀን ጀምሮ በአንተ ተደገፉ፣ ከእናቴ ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁል ጊዜ መሸሸጊያው መደገፊያው ማን ነው? እግዚአብሔር። አሁን ይሄንን ነገር ሲል እዛው ቁጥር 2 ላይ በጽድቅህ አስጥለኝ፣ እግዚአብሔር ማስጣል ስለሚችል ጆሮን ወደ እኔ ያዘንብለህ አድነኝ፣ ጸሎት መስማት ስለሚችል በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ፣ ኃይሌ መጠጊያዬ አንተ ነህ። አሁን ነፍሱንም ስጋውንም ያስደገፈው ማን ላይ ነው? እግዚአብሔር ላይ ነው። ብዙ ሰው ግን ነፍሱንም ስጋውንም የሚያስደግፈው የት ነው? እሱን ደግሞ እንደዚህ ብሎ አስቀምጦታል፣ በሰው የሚተማመን እንዳዘነበለ ግድግዳ ነው። በሰው የሚተማመን ሰው እንዳዘነበለ ግድግዳ ነው። ያዘነበለ ግድግዳ እንደቀምን ይወድቃል። አሁን ቤተ ክርስቲያን ስታዩ ሀገር ስታዩ ሁለት ነገር አስታውሱ። ከጥንት ጀምሮ የሀገር ፍቅር ያላቸው ሰዎች ከጥንት ጀምሮ በሽማግሌ ምክር በእውነተኛ ሰዎች ያለፉ ሰዎች ሲንቀሳቀሱ አታዩ። ካሉበት ምት ነፍሳቸውን ስጋቸውን አደራ የሰጡት ለማን ነው? ለእግዚአብሔር። ነገር ግን በዚህ ዘመን ደግሞ ሰው ነፍሱንም ስጋውን የሚያስቀምጠው በማን ላይ? በሰው ላይ። ያ ሰው ዘንበል ሲል አብሮን ይላል፣ ተዘነብል ይወድቅ። ግልቢያ፣ የፍጥነት ዘመን፣ የፉክክር ዘመን። ሰዎች ራሳቸውን ለማኖር ሲሉ የማይሞክሩት ነገር የለም፣ የማይሞክሩት ነገር የለም። እነሱ በሞከሩ ቁጥር እኛ ደግሞ የመሞከሪያ አይጥ እንዳለ መሞከሪያ እንዳለ። እስኪ እንደው በደርግ ጊዜ መላከ ምሕረት ነበር እንደ በደርግ ጊዜ ብዙ ባህታዊ የሚባል ምንም የሚባል ነገር በገሃድ አልወጡ። ኢህአዴግ ከገባ በኋላ ግን አይታችሁ ከሆነ 82 83 84 እስከ 87 ድረስ ሊያስቀድስ የመጣ ህዝብ ወደ ቤተ ክርስቲያን መግባት ትቶ የት ነበር የሚቆም? ደጅ። አሃዱ እየተባለ በድምፅ ማጓ እንግዲህ ኢትዮጵያ ውጭ ነው አይደል የሚሰማው ቅዳሴ። አሃዱን እየሰማ የሚሰብክ ሰው ነው። አሃዱን እየሰማ እንግዲህ በዛ ሰዓት የሚንቀሳቀስ ሰው ነው።
ይድን እየተባለ እግዚኦታ እየተባለ ስጋ ወደሙ ወጥቶ የሚያስተምሩ ሰዎች ነበር። ታቦት ቆሞ ምዕመኑ ታቦት ላንገስ ብሎ ከቤቱ ወጥቶ ከበር ተመልሷል። ባህታዊ ሰምቶ ሰው በሙሉ ይወጡ ማን ላይ አስደግፎት ነበር? ባህታዊ የተባለ ሰው ላይ አስደግፎት አንድ ወጣት ልጅ ነበር። አረሰው አፉን ድፍያ ጣሞ ራሱን በሰንሰለት በዚህ በብስክሌት እንትን ራቆቱን ሲገርፍ ሰው ግዚኦ ይሄማ ከእግዚአብሔር ነው። በሙሉ ገንዘብ እየጣለ ይሄ በኋላ የሆኑ ሰዎች ተጠራጠሩና ተከተሉት። ሲሄዱ የሚኖረው ዓለም ባንክ ነበር እና ፎቅና ምድር ቤት ውስጥ አለው። ወዲያው ገብቶ ልብሱን ቀያየው። በምን መሰለ መኪና እየፈለስተን ቀጨኔ አካባቢታችሁ እንደሆነ የተሰበረው ጀበናና ሲኒ የቤተክርስቲያኑን አጠረኩል ነበር። ሰውየው አገቡ ሲባል ምንም ተበተነ። ስለዚህ ምንድን ነው የሆነው? አሁንም ድረስ በፌስቡክ ተከታታዮች ነን፣ በዩቱብ ተከታታዮች ነን፣ በተለያየ ነገር ተከታታዮች ቤተክርስቲያኑን ተከታታዮች ነን። የምንከተለው ግን እግዚአብሔርን አይደለም። ማንን ነው? ሁሉን ነገር ያስደገፍነው ማን ላይ ነው? ሰው ላይ ነው። ስለዚህ ምን አይነት አደጋ ደረሰ? ሰዎቹ ባዘነበሉ ቁጥር አብረን ምን ማለት ባዘነበል፣ ሰዎቹ ወደቁ ቁጥር አብረን ወደቅ። እናንተስ ማድረግ ያለባችሁ ሁላችንም ማድረግ ያለብን ነፍሳችንን በማን እናስጠብቅ? በእግዚአብሔር ቃል። ስጋችንን በማን እናስጠብቅ? በእግዚአብሔር ቃል። ለምን ሲባል የእግዚአብሔር ቃል አራት ነጥብ ነው። በቃ አራት ነጥብ አይቀየርም፣ አይለወጥም። ከምንም በላይ ደግሞ ደስ የሚለው ይሰራል። ምን ይላል? ይሰራል። በቃ ይሰራል። ምንም እንትን ለምሳሌ ጥበብን ለጠቢባን ይሰጣል ይባል። ጥበብ ከእድሜ ጋር ሁሉ ይመጣል። እድሜ ትምህርት ቤት ስለሆነ በአንድ ወቅት አንድ አስጨናቂ የቀበጠ ንጉሥ ተነስ። ያ ንጉሥ ልክ እንደ ሰሎሞን ልጅ እንደ ሮባም ሽማግሌ አይወድም እና ምን አደረገ? የነገስታትን ቤተ መንግስት ዞረ አየና የሀገሩን ጠቢባን ሰብስቦ ከነዚህ ቤተ መንግስቶች የተለየ ቤተ መንግስት እፈልጋለሁ። ያን ቤተ መንግስት ከማሰራቱ በፊት ሽማግሌዎችን ገድሏቸው አስገድሏል። እያደረ አስገድሉ። ኋላ አንድ ሽማግሌ ያምለጠው ቀርቷል። ምን አይነት ቤተ መንግስት ተባለ? ጠቢባኑ ጨነቃቸው። ከመሬት ከፍ ያለ ቤተ መንግስት፣ መሬት ያልነካ አየር ላይ የቆመ ቤተ መንግስት እፈልጋለሁ። ተጨነቁ። የግዴታ መሰረቱ ምን መንካት አለ? መሬት ከነካ ደግሞ ወደ ላይ ከፍ ያደርጉታል እንጂ አየር ላይ ሊሆን አይችልም። ሲጨነቁ ከመካከላቸው እኛን ሽማግሌ የሚያውቅ አንድ ሰው ነበርና አሉበት ዋሻ ድረስ ሄዱ። አረ ንጉሥ እንዲህ ያስጨነቀን ምን ይሻላል ሲሉት፣ አይ ችግር የለም ይሄን ለመስራት ቀላል ነው። ንጉሱን ሄዱና መሰረቱን አየር ላይ ጣልልን፣ ከዛ እኛ ግድግዳውን ማቆም አያቅተንም። ሄደው ንጉሱን፣ ንጉስ ተዘጋጅተናል እንሰራ፣ ግን መሰረቱ መጣል አለበት። እንጣላ ብሎ መሬት ሲቆፍር፣ አይ ቤቱ አየር ላይ ስለሆነ መሰረቱንም ምን ላይ ጣልልናል? አየር ላይ ሲሉ፣ ያልሞተ ሽማግሌ ያለ ማለት ነው። ምክንያቱም ወጣት ያንን ሊያስባቸው ለዚህ ማስተዋል ያለብን የእግዚአብሔር ቃል ከሆነ ግራ የለው ቀኝ የለው። ልክ እንደ ትራፊክ መብራት ፍጥጥ ያለ ነው። ቀይ ከሆነ ምንድን መቆም ነው፣ አረንጓዴ ከሆነ መሄድ ነው። ስለዚህ የእግዚአብሔር ቃል ነፍስና ስጋችንን እንዴት አድርጎ ይጠብቃል ስንል ይህንን በተከታታይ ማሳየት መማር አለብን። ስለ እግዚአብሔር ቃል በደንብ ጠንቀቀን ማወቅ አለብን። በተለይ ቤተ ክርስቲያን ውስጥ እስካለን ድረስ ቤታችንንም ሕይወታችንንም መምራት ያለብን በማቃል ነው። ለምን ሲባል
ይህን ጥቅስ ሁላችሁም ወደ ቤት ይዛችሁ ትሄዱና የቤት ስራችን ስለሆነ ሻምበል መጥተዋል። የቤት ስራውን በደንብ አብራርተው በተለመደው ቦታ ይጽፉልናል። ስለዚህ ሁሉም ሰው ለሳምንት ሰርቶ ይመጣና ውይይት እናደርጋለን። መዝሙር 126 ቁጥር 1 እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ማ ቤትን ካልሰራ? እግዚአብሔር። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። በማለዳ መገስገሳችሁ ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። በምንም አይነት ህይወት ውስጥ እንሆን ከዛ ህይወት ውስጥ ለመውጣት ማውጫው መፍትሄው የማቃሉ የእግዚአብሔር ቃል ለምናችን ለነፍሳችን ለስጋችን። እዚህ ህይወታችሁን ስታጥሩ አጥሩ መሰረቱን ግድግዳውን ጣራውን በሩን መስኮት ብርሃን ማስገቢያ መስኮት የችግር ጊዜ መውጫ በር መግቢያ መውጫ ይከፈታል ይዘጋል። መሰረት የጸና መሆን አለበት። ጣራው መከደን አለበት። ስለዚህ ልክ እንደ ቤት እኛም በማቃል መሰራት አለበት። በእግዚአብሔር ለምን አንደኛ ነፍስና ስጋችንን ይጠብቃል። ሁለተኛ የሰው ቃል ስላልሆነ ሁሌ በሰራንበት ቁጥር ይሰራል። አሁን ይሄ የቤት ስራ ተሰርቷል። መዝሙር 126 ቤት እየፈረሰበት ያለ ሰው ከተቀመጠበት መነሳት አለ። የኔ እኮ ቤቴ ህይወቴ ትዳሬ የሚናጋው በማቃል ስላልሰራሁት በእግዚአብሔር ባልንጀራ የካለው ሰው ሊኖር ይችላል። ባልንጀራ ያጣሁት መጀመሪያ የእግዚአብሔር ቃል ስለ ለሁሉም ነገር ነው። ሊስት ዝርዝር አውጥተን ነው ምናያቸው። ስለዚህ ሁለተኛው የቤት ስራ ምንድን ነው የሚሆነው? የእግዚአብሔር ቃል ለስጋችን ምን ሊያደርግ እንደሚችል አንድ ሁለት ሰው በፈቃደኝነት ጽፎ እንዲመጣ ወንዶቹ ይሄን የቤት ስራ ተወስዳላችሁ፣ እህቶቻችን ደግሞ የእግዚአብሔር ቃል ለነፍሳችን አሁን ከምናስቀድሰው አሁን ከምናደርገው የተለየ ምን ሊያደርግልን ይችላል? ይሄን ይዛችሁ በእውነት እነግራችኋለሁ፣ የእግዚአብሔር ቃል ውስጣችን ካለ ምንም ነገር አይገጥመንም። ምንም ነገር አይገጥመንም። ወደ ቆሎ ትምህርት ቤት ስትሄዱ ከተማ ወይም ወታደር ቤት አካባቢ ስትሄዱ የሆነ ነገር ቢሆን ዘራፍ ነው የሚሉት አይደል? ወደ ቆሎ ትምህርት ቤት ስትሄዱ ደግሞ የሆነ ነገር ቢወድቅ የሚያስደነግጥ የሚመጣ እኔ ስላሴ ባሪያ ሳለች ወላዲተ አምላክ ነው። አሁን ይሄ ውስጣቸው ያለው የማቃል እግዚአብሔር ቃል ያለ በጀት ቤተክርስቲያናችን የምትኖረው በጀት ሳይወጣ የምትኖረው በማቃል ስለቆመች በእግዚአብሔር ቃል ስለቆመ። በእግዚአብሔር ቃል ስንቆም አይናችን አይቶ የማያውቀውን ጆሮአችን ሰምቶ የማያውቀውን እግራችን ደርሶበት የማይደርሰው ቦታ እንደርሳለን። የማቃል ውስጣችን ካለ የእግዚአብሔር ቃል የሐናን ታሪክን ልንገራችሁና እንጠቅል። የሳሙኤል እናት ሐና ህይወቷን ታውቃላችሁ አይደል? መጀመሪያ ምን ነበረች? መሀል ነበረች። የምትኖረው ከማገር ከባሏና ከጣውንቷ ጋር አንድ ግቢ ውስጥ ምትኖር፣ አንድ ቦታ ምትኖር። የባሏ ቃል አንደኛ ሳሙኤል እንደወታችሁ ስታነቡ ባልየው እሷ ጋር አድሮ ሲመጣ ያቺ ስታረግዝ ስትወልድ ወደ ሐና ሲመጣ ሁሌ ታለቅሳለች። ስታለቅስ ባልየው ምንድን ነበር የሚለው? ምን ያስለቅስሻል? ከአስር ልጆችን ያልበልጥብሽም ልጅም ባልም ሆንሻለሁ፣ አታልቅሽ ይላል። አሁን ይሄ ማቃል የሰው ወይስ የእግዚአብሔር?
የሰው ማታ እንደዚህ ላትና አባብላት እንትና ጧት ተነስቶ ግን እሱ የትም እዛች ነው ጋር እደርም ካለችው ምን ይላል ያደረ ስታለቅስ ደግሞ እኔ ባልጥብሻለሁ ይሄ ባዶ ቃል መጨረሻ ወሰነች እስከመቼ በባዶ ቃል እኖራለሁ በማይፈጸም ቃል ኪዳን እኔ ባልጥብሻለሁ ብሎ እሷ ጋር ቢቀርቦ ተጽናናለች ግን አይቀርም ዛሬ አሁን መጨረሻ ምን አደረገች በአመት አንዴ ሰው ይበላል ይጠጣል ይደሰታል መስዋዕት ያቀርባል በጣም ልዩ ቀን አለች ወደ እግዚአብሔር ካህን ወደ እግዚአብሔር ቤት የሚወጡበት ድርሻ ድርሻቸውን ተሰጥቷቸው ሰው ሄዶ መስዋዕቱን አቀርቦ ሲበላ ሲጠጣ ባዶ ተስፋ ይብቃል ነፍሴ እረፍት ስጋዬ ደስታ ታገኝ ይብላ ሰው ሲደሰት ሰው ለቤተ መቅደስ ገባችና አለቀሰች ስታለቀስ ምን ተፈጠረ ካህኑ ሰከርሽ ያለት አልሰከርኩም ልቤ ያዝኖ ነው አለች ሐዘኗን ነገረችው ካህኑ ምን አላት የልብሽ መሻት ይፈጸም በሰላም በደግና ወደ ቤትሽ ግቢ አላት ልክ እሱ ያንን ቃል ሲናገራት ቀስ ጥብላ ወደ ቤቷ ደስ ብሏት ሄደች እቤቷ ገብታ እህል ቀመሰች ደስ ብሏትም አደረች ከዛ በኋላ አላዘነችም ያቺ አስር እስክትወልድ ድረስ ከእሷ ልጅ ከእሷ እኔ እሻልሻለሁ ከልጅ እኔ እሻልሻለሁ ብሎ አስር ዓመት ሲጫወት የነበረው እግዚአብሔር ግን በአንድ ቀን በአንድ ደቂቃ በአንድ ሰከንድ በካህኑ ቃል ምን አላት ደስታ ነው እዚህ ህይወታችን የሚለወጠው ቃል እግዚአብሔር ስለሆነ እግዚአብሔር እንደረዳን መጠን በአንድ ወይም ሁለት በሶስት ሳምንታት ውስጥ ይህን ነገር እናያለን ይጠቀማሉ ብላችሁ የምታስቡት ይጠቅማሉ ብላችሁ የምታስቡት ህይወቴን ይቀይራል ብላችሁ የምታስቡት ያስጨነቃችሁትን ነገር ይዛችሁ ነው ትምህርት አለ ጸሎት አለ በሰላም ወደ ቤታችሁ ግቡ ሲባል ቃለ እግዚአብሔር ይዘን ከሄድ የማንከፍተው ነገር የለም የማናነጋው ጨለማ የለም ባዶችን ከሄድን ግን ባዶ ነው የምንቀረው እና እግዚአብሔር ከባዶነት ይሰውረን በስብሐት እግዚአብሔር